ዓለም አቀፉን የሕክምና ቡድን ከተቀላቀሉ በኋላ በተለያዩ 40 ሀገሮች ውስጥ የበጎ ፍቃድ የሕክምና አገልግሎት መስጠታቸውን የሕክምና ቡድኑ መሪ ዶክተር ቺናድሬ አፍሪካ ውስጥ ይህንን እድል ያገኙት ኢትዮጵያ፣ ታንዛኒያና ሴራሊዮን መሆናቸውን ይናገራሉ። ቡድኑ ወደ ባህር ዳር በመምጣቱም የእውቀትና የቴክኖሎጂ ሽግግር ለማድረግ አግዟል ብለዋል። This is called a fellowship training program and in all of Ethiopia there is almost 120 million people. ኢትዮጵያ ውስጥ ወደ 120 ሚሊዮን የሚጠጋ ህዝብ አለ። በዚህ የቀዶ ህክምና አይነት የሰለጠነ አንድ የቀዶ ጥገና ሐኪም ብቻ ነው በመላው ሀገሪቱ ያለው። በመላው ኢትዮጵያ ይህን መርሃ ግብር የመሰለ ፕሮግራም ካሁን ቀደም አልነበረም። ከሳራ በስተደቡብ ባሉ የአፍሪካ ሀገራትም ይህን መሰል ስልጠና የሚሰጥ አንድ ስፍራ በደቡብ አፍሪካ ብቻ ነው ያለው። ሆኖም እዚህ ያለን ግንኙነት በጣም ጠንካራ በመሆኑ በኢትዮጵያ የመጀመሪያ የሆነውን የህፃናት የፊት ቀዶ ህክምና ፌሎሺፕ ፕሮግራም የህፃናት የአንገት በላይ ልዩ ህክምና እንዲሁም የከንፈርና የላንቃ መሰንጠቅ ህመም የገጠማቸው የአንድ ትውልድ ታዳጊዎችን የሚያክሙ ሐኪሞችን የሚረዳ ልዩ የቀዶ ህክምና ስልጠና መርሃ ግብር በማዘጋጀት ሂደት ላይ ነን። በባህር ዳሩ የጥበበጊዮን ስፔሻላይዝድ ሆስፒታል የአንገት በላይ ሐኪም ዶክተር መለሰም ይህንን ሐሳብ ይጋራሉ። ሰው ብቻ ይዘው ሳይሆን መሳሪያዎቻቸውንም ይዘው ነው የሚመጡት። እስካሁንም ድረስ እኛ እነዚህ አንዳንድ በጣም ውድ የሆኑ ለከንፈር እና ለሽንት ቧንቧ የሚያገለግሉ ትንንሽ የመስፊያ መሳሪያዎች አሉ። በጣም ትንንሽ ኢቭን መስፊያ የመጀመሪያዎቹን የዩሮሎጂ ሃይፖስፔዲያ ሴት የሚባለውን ዶኔት ያደረጉን እነሱ ናቸው። የኤንቲ ወይም የከንፈርና ላንቃ ሴትም ዶኔት ያደረጉን እነሱ ናቸው። እቃዎቻቸውን መጥተው እኛን አስተምረው አሰልጥነው ትተዋቸው ነው የሚሄዱት። እኛ በእነሱ መድኃኒቶች እየሰራን እንቀጥላለን ማለት ነው። ሌሎቹን ከዛ በተጨማሪ ቀስ ብለው እኛን እጃችንን ይዘው እንደማለት ነው ከመጀመሪያው ጀምሮ ትሬን ያደረጉት። ይሄ በየትኛውም ኮስት ካልኩሌት ልታደርጊው የምትችዩ አይደለም እያመጡት ያሉት ለውጥ ማለት ነው። ከዚህ ከፋይናንሻል እና ከማቴሪያል ኤዱ በተጨማሪ ሌላኛው ነገር ደግሞ የስራ ኢቲክሳችን የስራ ባህላችንን ይቀይራሉ። አንድ ዘመቻ አሁን እንግዲህ በአንድ ትሪፕ ሲመጡ የህክምና ኮስቱ እስካሁን በጣም ብዙ ጊዜ አራት አራት እየሆኑ መጥተዋል። ለሶስት ወይም ለአራት ጊዜ ደግሞ ሶስት ሶስት ሆነው መጥተዋል። ስለዚህ በዛ ልክ ስም ብለው ሲሰላ ባንድ ትሪፕ በአማካይ እስከ 70,000 የአሜሪካ ዶላር ገደማ የሚደርስ የማቴሪያል እና የቴክኒካል ሳፖርት አለ ማለት ነው። ከሁሉም በላይ ግን በሀገር በቀል ሐኪሞች ደግሞ ይሄ ህክምና እንዲቀጥል ለማድረግ ያደረጉት ነገር ትልቅ ኢምፓክት አለው ማለት ነው። በሆስፒታሉ በነርስነት ሙያ በማገልገል ላይ ያለውና ከቀዶ ህክምና ቡድኑ ጋር አብሮ ሲሰራ የሰነበተው አዱኛ ታደሰ ከቡድኑ ጋር በመስራቱ ያተረፈውን እንዲህ ያስረዳል። አሁን ሶስተኛቸው ጊዜ ነው ከነሱ ጋር ተሰራ እና በጣም አሪፍ የሆነ በተለይ ለበሽተኛ እናቸው ለራሄ ከነሱ በደንብ ወሰርች ያለው ማለት ነው። ፔሸንት በቃ እንደራሳቸው የራሳቸው ቤተሰብ አድርገው እንደሚሰሩና እሱን እኛም ለመውሰድ ትምርት ይወስደው። ሲኤስአይ በተመሳሳይ በሀገራቸው የሰራው ስራ አነቃቅቷቸው እንደ አውሮፓውያን የዘመን አቆጣጠር ከ2010 አንስቶ ቡድኑን ተቀላቅለው በመስራት የሚገኙት ላይቤሪያዊቷ ነርስ በባህር ዳር ካገኘናቸው የበጎ ፍቃድ ባለሙያዎች አንዷ ናቸው። በተለይ ለዚህ ህክምና አገልግሎት የሚያዘጋጅ ለነርሶች የሚሰጠውን ስልጠና ወስደው ስራውን መጀመራቸውንና ወዲህ ወደ ኢትዮጵያ የመጡትም በዚህ መንገድ መሆኑን ይናገራሉ። በጣም ደስ ይለኛል። ቀስ በቀስ ከሲኤስአይ ባለሙያዎች እየተማርንና ከሆስፒታሉ አስተዳደር ጋር በመተባበር ከቀዶ ህክምና በፊት ያለውን ዝግጅት ጨምሮ ህሙማንን እንረዳለን። እጅግ አድርገንም እንወደዋለን። We are trained to manage emergency cases, airway breathing, and even to manage our surgical cases after surgery. CSI በአጠቃላይ በዓለም ዙሪያ በበርካታ ሀገራት የሚሰራቸው የሚያስደስቱ ስራዎች እንዳለው ያስረዱት ወደ ኢትዮጵያ የመጣው የህክምና ቡድኑ ልዑክ መሪ ዶክተር ሲባ ቺናድሬ እዚህ ኢትዮጵያ ውስጥ ያላቸው ተልእኮ ግን ከሁሉ የተለየ መሆኑን ይናገራሉ።
I think the most exciting thing that we've seen, CSI operates has operated all over the world in many, many countries. But our mission here in Ethiopia is very special because the local authorities are very supportive. ምክንያቱም የአካባቢው ባለስልጣናት ከፍተኛ ድጋፍ ያደርጋሉ። አብረን የምንሰራቸው በርካታ የጎለበቱ የትብብር ስራዎችም አሉን። ከቀዶ ህክምና ባለሙያ አጋሮቻችን ጋር በተመሳሳይ ትብብር ለበርካታ አመታት ሰርተናል። እናም በዚያ ጊዜ ውስጥ አንዳችን ለሌላችን ያንን ሙያዊ አብሮነት በማዳበር ጓደኝነትንና በጣም የላቀ የቀዶ ጥገና ክህሎትን ማጎልበት ችለናል። ይህ ደግሞ በተቀረው ዓለም በሚካሄዱ የበጎ ፈቃድ አገልግሎት ስራዎች ታይቶ የማይታወቅ ነው ማለት ይቻላል። እጅግ ልዩ ድል እዚህ ኢትዮጵያ ውስጥ ተሰጥቷል። እናም ወጣትና አዲስ የቀዶ ህክምና ባለሙያዎች የከንፈርና የላንቃ ስንጥቅ ልዩ ቀዶ ህክምና ስልጠና መርሃ ግብር እዚህ ባህር ዳር ዩኒቨርሲቲ ውስጥ ለመፍጠር ላለፉት 10 ወራት ሰርተናል። ይህም ጥብቅ ክትትል የሚቸረውና በመንግስት እውቅና የሚሰጠው ይሆናል። ይህም ፌሎሺፕ ማሰልጠኛ ፕሮግራም ይባላል። ለስምንተኛ ጊዜ የመጡት ቁጥራቸው 18 የሚደርሰው የበጎ ፈቃድ ሐኪሞች በኢትዮጵያ በነበራቸው ቆይታ በተለየ የወንድማማችነትና እህትነት መንፈስ ታካሚዎቻቸውን ሲንከባከቡ ተመልክተናል። Yes, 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 yes. I know, and Mama's coming back, and things are going to be so much better. Yes. እንደ ሚሊኒ ያሉ በኢትዮጵያ ፍቅር የወደቁ ሐኪሞች ደግሞ ፍቅር የሚል ቃል ከሰውነታቸው ተነቅሰው አይተናል። የታዳጊ ህፃናትን ተስፋ የሚያለመልምና የወላጆችን መከራ የሚያቀለው ዓለም አቀፍ የህክምና ቡድን Children's Surgery International በመጻረ ቃሉ CSI የበጎ ስራውን ዘለቄታ ለማጽናት ቀጣዩን ኃላፊነት የሚረከቡ የሀገር ውስጥ ሐኪሞችን በልዩ ቀዶ ህክምናው ለማሰልጠን መሰረት ለመጣል አዲስ ውጥን ጀምሯል። ለአሜሪካ ድምጽ አስቴር ምስጋናው ባህር ዳር።